አንድ ሰው ስታወሩት ትኩረት ካልሰጣችሁ ምንድነው የሚሰማችሁ? ምን ስሜት ይሰማችኋል እያልኩ ነው። ሊስኒንግ ትልቁ የመጀመሪያው ነገር የሚሰራው ሪስፔክት ነገር ነው። ፓውል ቲሊች ነው የሚሉት መሰለኝ፣ የጀርመን ፈላስፋ ነው። ምንድነው የሚለው? the first duty of love is to listen. በጣም ነው የሚገርመው። the first duty of love is to listen. የመጀመሪያው ፍቅር ለሰው ልሰጠው የምችለው ማድመጥ ነው። አንዳንድ ሰው ግን ሲያደምጥ የሚያደምጠው ለምንድነው? እንዴት ነው መልስ የምሰጠው ብሎ ነው የሚያደምጠው። ይሄ ሪስፔክትን ዲናውንስ ኢቭን የሚያደርግ ነው። መልስ ለመስጠት ግብረ መልስ ለመስጠት እንጂ ለማድመጥ አይደለም። እና የመጀመሪያው ፍቅር መስጠት የምንችልበት በሊስኒንግ ነው ይባላል። እንደውም አንድ ይሄ ራልፍ ዋልዶ ኤመርሰን የሚሉት ሰው አለ፣ ኤቭሪ ማን አይ ሜት ኢዝ ኢን ሰም ዌይ ማይ ሱፐሪየር ኤንድ አይ ካን ለርን ኦፍ ሂም፣ ከሱ የሆነ ነገር እማራለሁ ብሎ ያስባል። ይሄ የጸሐፊ ፖየት እና ፊሎሶፈር ነው፣ ገጣሚ ነው። ብዙዎች ያውቁት አላቸው፣ ራልፍ ዋልዶ ኤመርሰን የሚባል። ሁሉም ሰው ከእኔ ትንሽ የሚያውቀዋል፣ እኔ ኖይ ቱ ኦል አይደለሁም። ማይ ጋድ! አንዳንድ ሰው ሁሌ በመማር ሂደት ውስጥ ነው ያለው። ኖይ ቱ ኦል አይደለሁም፣ ምን ፊሊንግ ይሰማኛል ብትሉኝ፣ እኔ ቫሉዩ አላደረገኝም ያ ሰው ነው። በትኩረት ካልሰማኝ ቫሉዩ አላደረገኝም። ቫሊዩ የማያደርገን ሰው ደግሞ አላገኘውም ይችላሉ፣ ያንን ሰው ማለት ነው። አንዳንድ ሰዎች ለእነሱ ሲሆን በጣም እንድታደምጧቸው የሚፈልጉ ሰዎች አሉ። ኢቭን ስታገኟቸው ጉዳዩ የሚወራው የእነሱ ብቻ ይሆናል፣ አያደምጧችሁም። እና ሁለት ሰዓት ቁጭ ብላችሁ የእነሱን ታሪክ ብቻ ሰምታችሁ ትሄዳላችሁ። በሚቀጥለውም የእነሱን ታሪክ፣ በሚቀጥለውም የእነሱን ታሪክ። አንድ ጸሐፊ ምን አለ፣ የሆነ ሀገር ማለት ነው፣ ከዚህ በፊት ሲጎበኝ፣ በጣም ታሪካዊ ቦታ ሲጎበኝ ጥሩ ጋይደር ነበረ። ያ ጋይደር በጣም ታሪካዊ ቦታዎችን ስላስጎበኛቸው ሌላ ጓደኛውን በሌላ ጊዜ ይዞት ሄደ። ይዞት ሲሄድ ማለት ነው ያ ጓደኛው በጣም የሚያስጎበኝን ጥሩ ጋይደር አለ ብሎ ነው የወሰደው። ወዳጆች ጋይደር ከጓደኞቻቸው ጋር ተቀበላቸው በሌላ ጊዜ ሲሄዱ እና አስጎበኛቸው። ግን በሚያስጎበኛቸው ጊዜ ሙሉ ታሪኩን ዝግዝግ አድርጎ ነገራቸው። እንዲህ ነኝ በቃ ትውልዴ እንደዚህ ነው፣ የገቢ ምንጭ እንደዚህ ነው፣ ቤተሰቦች እንደዚህ ናቸው፣ ምንድናቸው፣ ከዛ ስለ ሀገሩ ምናምን እና ፋይናሊ ምንድና ያለው፣ ማታ ሲገቡ ወደ ሆቴላቸው ጓደኛዬ፣ ጥሩ የቪዚት ቦታ መጣኝ፣ ታሪካዊ ቦታ ጥሩ ነው፣ ግን ያልከኝ ጋይደር ጥሩ ጋይደር አይደለም እንዳልከኝ አለ። ለምን ሲለው፣ አላደመጠኝም። ስለ ራሱ ብቻ ነው ያወራው። እኔ ከየት ሀገር እንደመጣው ምን አይነት ከልቸር እንዳለኝ ምን እንደሆነ ኢንተርቪው ለማድረግ እንኳ ጆሮ የለውም ነበረ። ምላስ ብቻ ነው ያለው፣ ዝም ብሎ ያወራል። አልሰማኝም ማለት። አንዳንድ ሰዎች ተገናኝታችሁ እስኪ ኢቫሉዌት አድርጉ ወዳጆች፣ አምጧቸው እነኛ ሰዎች ወደ አእምሯችሁ፣ ወይም እናንተ ከሆናችሁ ከዛሬ በኋላ ራሳችሁን ጀጅ እንድታደርጉ ትፈልጋለህ። ሰው ተገናኝቶ ስለ ራሱ ብቻ አውርቶ የሚለያይ ሰው አለ። ያንተስ እንዴት ነው? እንዴት ነው ስራ? በቃ የአንድ ሰው ብቻ እንዴት ይሰማል? ሪሌሽንሽፕን ይገነባል፣ በትልቁ ሪሌሽንሽፕን ይገነባል። አንደርስታንዲንግ እና መግባባትን በጣም በትልቁ ስለሚገነባ ማለት ነው። አንደርስታንዲንግን ይገነባል ሊስኒንግ ስንል ምን ማለታችን ነው ወዳጆች? ሪሌሽንሽፕን ቢልድ ያደርጋል ስንል ምን ማለት ነው ወዳጆች? እናንተ ለጓደኞቻችሁ በጣም አስቂኝ፣ ቀልድ አዋቂ፣ ጨዋታ ተናጋሪ ሰዎች ከሆናችሁ ማለት ነው። ምሳሌ ውሰዱት እና እናንተ አስቂኝ ሆናችሁ በአብዛኛው ስታስቋቸው ምናምን ብትውሉን ጥሩ ጥሩ ታሪኮችን ሼር አድርጋችኋቸው ስትገቡ ደስ ይላችሁና ማታ ስትገቡ ብዙ የተለየ ፊሊንግ የሚቀር ፊሊንግ የለም፣ ነገ ከነገ ወዲያ ማለት ነው። የሚገርማችሁ ነገር ግን ሰዎችን ስታደምጧቸው ቤታችሁ ስትገቡ አቤት ያለው ደስታ፣ አንድ ነገሩን ሼር ስላደረጋችሁለት፣ ሼክም ስላቀለላችሁለት፣ የሆነ ነገሩን ስቶሪውን ስለሰማችሁት እና ጥሩ አድማጭ መሆን ግንኙነትን በጣም ይገነባል። እስኪ በጣም የምትወዷቸው ሰዎች ራሳችሁን ለተወሰነ ሰከንድ እስኪ ገምግሙ። ምን አይነት ሰዎችን ነው የምትወዱ? አስተውላችኋል? የሚያደምጧችሁን ሰዎች እኮ እስኪ ፈትሹ። እኔ ከጓደኞቼ መካከል በጣም የምወዳቸው ደጋግሜ ላገኛቸው የምፈልግ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? የሚያደምጧችሁ፣ ጀጅ ሳያደርጉ የሚያደምጧችሁ። ዋቴቨር ዩ ዱ ዋቴቨር ታይፕ ኦፍ ስቶሪ ዩ ካም አፕ ዊዝ ያደምጧችኋል፣ ይሰማችኋል። ከነ
without judgment ይሰማቻል ያኔ በጣም ተወዷቻል ነው ወደ ሶሽ መሆን ከፈለገ judgment አያስፈልግም ማለት ነው the magic of big thinking የሚለው መጽሐፍ ላይ ማለት ነው ዴቪስ ስትራስ የሚባል ጸሐፊ የጻፈው ማለት ነውና big people monopolize the listening and small people monopolize talking ይላል እና በጓደኝነት በrelationship ናም ውስጥ በጣም relationship build የሚያደርግ ነገር ነው ብዙ አገልግሎት ሰጪዎች ሐሳብ ስትሰጧቸው ቅሬታ ስትሰጧቸው ምን አይነት ምላሽ ያላችሁ ቅሬታ ስታቀርቡ ምን አይነት ምላሽ አላችሁ አስተውላችሁ ታቃላችሁ አስተውላችሁ ተምታቁ ከሆነ አብዛኞቹ ሰዎች ስትራቴጂ የላቸውም አንዱ የማድመጥ ጥቅም ባይዘው አንዳንዴ suggestion እንትን ቦክስ ያስቀምጥና ግን አያነበው ያሳ መስጫ ደብተር ያስቀምጥና ግን አያነበው እስኪ መጥፎ ነገራችንን ለኛ ጥሩ ነገራችንን ለሌሎች ነገር ይሏችሁና ስትነግሯቸው defend የሆነ ጊዜ አንድ ሰው ቅርብ ነው የሆነ መድረክ ላይ እስኪ ሐሳብ ስጡኝ ምናምን አለና ማለት ነው ሐሳብ ሲሰጠው ለዛ ሐሳብ መልስ ይሰጣል ሐሳብ ሌላ ሰው ሐሳብ ሲሰጠው መልስ ይሰጣል እንዴ ያንዳንዱ ማካካሻ ማርከሻ መልስ የሚሰጥ ከሆነ ብሎ ብዙ ሰው ሪፍሬን አደረገ ወዳጆች ሪፍሬን አደረገ ይሄ ሰው ሐሳብ ስጡኝ ያለው ሐሳብ ስትሰጠው ኮርኩም መልስ የሚሰጥ ከሆነ እንዴ መስማት እኮ የሚባለው ነገር እኮ ኢቭን ትክክል እንኳን ባይሆን ያ ሰው ፊድባክ የሚሰጣችሁ ሐሳብ የሚሰጣችሁ ሰው ካላደመጣችሁት እንዴት ትማራላችሁ ጥሩ ሐሳብ መስማት ከፈለግን ማድመጥ አለብን ማለት ነው ኢትዮጵያን ኤርላይንስ ናምን የመሰሉት ባይዞ የሚል በጣም ትልቁ የሚጠቀሙበት በሆነ ትሬኒንግ ተገናኝተን ከነሱም ከወሰድኩት ሐላፊዎቹ ሲነግሩኝ ከስተመር ኮምፕሌንት በጣም ይሰበስባሉ ይሄ ለቢዝነሳቸው በጣም ይጠቀማቸው ፕሮዳክቲቪቲን ኢንሃንስ ያደርጋል ኮንፍሊክትን ይቀርፋል ኒጎሽሽን ስኪልን ይጨምራል ፐርሰናሊቲያችን ይጨምራል ቅድም ያልነው ማለት ነው እነኚህ ሁሉ በጣም ቤነፊቶች ናቸው ከጊዜ አንፃር የመጨረሻውን ሐሳብ ነው ማነሳው እንዴት ትሩ ሊስኒንግ ስኪል ይኖራል How can we be good listeners? ከተባለ we have to pay attention. ትኩረት መስጠት አለብን. Pay attention ሲባል ትኩረት መስጠት ሲባል የአይን ትኩረት ሊሆን ይችላል. Maintain eye contact and even eye movement. Eye contact መፍጠር የምትችሉ ሰዎች ደግሞ ምን እናድርግ ካላችሁ ግንባር ግንባር በማየት ሰውን መለማመድ ትችላላችሁ. ወይስ ያስቲክ ይችላል ግን you can practice it. የሰው አይን ማየት የምትፈሩ ሰዎች ግንባሩን በማየት መለማመድ ትችላላችሁ. አይ ኮንታክት ሜንቴን ማድረግና አይ ሙቭመንት የሚያስፈልጋል አንድ ሰው ደግሞ አይኑን አንድ ሰው ጋር ይተክላል እንደ አድማጭ አይን ሰው ላይ በስንተክል ሰውን እናሳቅቃለን ማለት ነው እሱ በጣም ማውራት ይሄ ኢንተራፕት የሚያደርግ ሊስኒንግን የሚያቋርጥ ነገር ማቆም አለብን ማለት ነው በአቴንሽን መስጠት ከሚባሉት ደግሞ ይሄ ክሪኤቲቭ ሊስኒንግ የሚባል ክሪኤቲቭሊ ሊስን ማድረግ ማለት ነው body language ምናምን ማድመጥ ማለት ሌላ don't interrupt አታቋርጥ ማለት ነው በንግግር መሃል የሚያቋርጡ ሰዎች አሉ የማቋርጥ ለመምዶሽ አላችሁ ማለት ነው ሰውንችን ማቋርጥን የመሰለ በጣም አንዳንድ ሰው እንደውም እንደ ጸያፍ እንደ ብግና የሚቆጥሩን ሰዎች አሉ ስለዚህ interruption is not good ማቆም አለብን ያደመጥን መሆኑን ደግሞ ለሰዎች እንዲገባቸው ማድረግ ጭንቅላታችን በመነቅነቅ ሊሆን ይችላል ፈገግ በማድረግ ሊሆን ይችላል ሲጠየቅ ምላሽ በመስጠት ሊሆን ይችላል ፓርቲስፔት በማድረግ አንዳንዴ ደግሞ ፓራፍሬዝ ማድረግ ማሳጠር እንዲህ ማለትህ ነው አይደል እንዲህ ልትልፈልግህ ነው አሃ የሚሉ ሐሳቦች ጀኒን ከሆኑ they make sense እና ኢንተረስትድ መሆናችን ሁሌም ማሳየት ስለሚያስፈልግ ማለት ነው we have to focus on understanding intent to reply አይደለም መልስ ለመስጠት ሳይሆን አንደርስታንድ ለማድረግ feedback መስጠት providing feedback feedback ስንሰጥ ከልባችን ማድመጥ connect ማድረግ አንዳንዴ ደግሞ ያልተባለውንም መስማት emotionአቸውን ሰዎችን መረዳት አንዳንዴ ቃላት መግለጽ የሚያቅተው ስሜት የሚተናነቃቸው ሰዎች empathetic መሆን አለብን empathy acceptance ያለው ልብ ሊኖረን ይገባል ማለት ነው ሰዎችን ጀጅ አለማድረግ ማለት ነው ቢያንስ ቅድሚያ ማድመጥ ላይ ነው ወስድ ማለት ነው ሰዎችን ማክበር ቢሳሳቱም ቢስቱና
the golden rule አለ አይደል ከሰዎች ጋር ባለን ተግባቦት ትሉ አንዱ መሰረታዊ ትሉት ወርቃማ ክህሎት የሚባለው እንዴ ነው treat others as you want to be treated ነው አይደል አንተ treat እንድትደረግ እንደምትፈልገው treat አርጋቸው ነው ግን ሰው ላይ ሳይሆን አይዲያ ላይ ነው ፎከስ ማድረግ ያለብን ሌላ ያው ኖት መውሰድ እሺ በጣም ያስፈልጋል ጥሩ አድማጭ ነው እንግዲህ የመጨረሻ እንደ መውጫ ንግግር ሐሳብ ማቀርበው አንድ የዶክተር ስቴፈን አር ኮቬ የሚለው አባባል አለ If I were to summarize in one sentence the single most important principle I have to learn in the field of interpersonal relations it would be this What is that my friends If I were to summarize in one sentence the single most important principle I have learned in the field of interpersonal relation it would be this seeking first to understand then to be understood መጀመሪያ ለማድመጥ ቀጥሎ ደግሞ ለመደመጥ መዘጋጀት ለማድመጥ መፈለግና ስኪሉ ደግሞ ፊሊንጎቻችንንና ቃላቶቻችንን በአግባቡ ሪፍሌክት ማድረግ ነው then we have to feel to be understood understand ለመደረግ ደግሞ መፈለግ intent to ምንድነው ከተባለ understand የሚፈለገው ነገር understand መደረግ ነው እኔ ይሄ ነው መልእክቴ ብሎ አርቲኩሌት አድርጎ ፒን ፖይንት አድርጎ ፖይንትን ስቴት ማድረግ ያስፈልጋል መግለጽ ያስፈልጋልና in any case This is my last word. Now seek first to understand and to be understood. ይላለሁ እንግዲህ ከጊዜ ማንጻር እናንተን እንተካወይ ወሰዳችሁ ይላለሁኝ reflection አለ ጅጋር ጎደስ ይለኛል በጋራ ምን መልሳቸው ነገሮች ካሉ ስላደመጣችሁኝ ግን ጅጋር ጋር መሰግናለሁ የግዴታ ክብርልኝ